እንግዲህ በቀላሉ ቤታችሁ ውስጥ ልታበስሉት የምትችሉትን የምግብ አዘገጃጀት ልናሳያችሁ ነው። ዛሬ እንግዲህ ከሼፍ ሄኖክ ጋር ሆነን ቺክን ራፕ ነው አይደለም? ቺክን ራፕ አዎ የተባለ አንድ የቁርስ አዘገጃጀት እናሳያችኋለን። አብራችሁን ቆዩ። እስቲ ምን ምንድን ነው የሚያስፈልገው ቺክን ራፕ ለመስራት? ቺክን ራፕ ነገሮች ብዙ ጊዜ ያው በፈለክሽ በቢፍ ወይም በስጋ መስራት ይችላል። በቱና፣ በአትክልት፣ በዶሮ መስራት እንችላለን። ስለዚህ ዛሬ የመረጥ ነው ቀለል ባለ ብዙ ለቁርስም የሆነ ያህል አድርገን በቺክን እንሰራለን። እዚህ ጋር ሮስትድ ወይም የተጠበሰ ዶሮ የተስተካከለ የተዘጋጀ አለን እና እዚህ ጋር ሙሉ ሚዛን ፕላስ አለን። ስለዚህ ያን ከማድረጋችን በፊት ትንሽ እዚህ ጋር የዳመጥ ነው ሊጥ አለ። ቅድሚያ የተዳመጠ ሊጥ ይዘጋጅና መጥበሻችን እንደዚህ እየጋለ ትንሽ ዘይት እናደርግበትና እሱ እየጋለ እዚህ ጋር ቺክን አለን፣ የተዘጋጀ ቺክን አለን። ሽንኩርት በረጃጅሙ የተከተፈ፣ ቲማቲም አሁንም በረጃጅሙ የተከተፈ አለን። ቃሪያም እንደዚህ በረጃጅሙ እና ትንሽ የሰላጣ ቅጠል እናደርግበት እና ትንሽ የፐርስሊ እናደርግበታለን። ልክ እንደዚህ ካዋሃድን በኋላ ጋር እንመጣና ትንሽ ኮረሪማና ሮዝመሪ እናደርግበታለን። ሁለት አይነት ቅመምና ትንሽ ጨው፣ ትንሽ ሶያ ሶስ። ቺ ራፕ ናት። ሶያ ሶስ አንድ ማንኪያ ሶያ ሶስ ነው። ትንሽ የሙስታርድ እናደርግበታለን። ይሄ ሙስታርድ ነው። ስለዚህ በቀላሉ ለቁርስ የሚሆን ነገር ሰራን ማለት ነው። ይህን ቄጣችንን እዚች ጋር እናደርጋትና ልክ እንደዚህ ትንሽ ቃ ካለ በኋላ እንገለብጠዋለን። ብዙ መብሰል አይጠበቅበትም። እላዩ ላይ እናደርግና እንቀባዋለን ማለት ነው። ዙሪያውን እንቀባዋለን። ልክ እንደዚህ እንቁላሉን ከቀባን በኋላ አረጋለን ማለት ነው። እንደዚህ እያደረግን እንደዚህ ሮል አድርገን እንደዚህ አይነት መልኩ በሰለልን ማለት ነው። ሌላ ምንም የሚፈልገው ነገር የለም። እንደዚህ በቀላሉ በቁርስ ሰዓት እንደዚህ መጠቀም እንችላለን ማለት ነው። አሁን ኦልሬዲ በስሎልናል፣ እናወርደዋለን ማለት ነው። ይህን በቢፍ አትክልት በተለያየ ነገር መስራት ይቻላል ማለት ነው። ስለዚህ እንደዚህ አድርገን ዲሻችን ደረሰ ማለት ነው። በእንደዚህ አይነት መልኩ እናደርግና እንደ ሻወር ይመስላል። ልክ የሻወርም አይነት ቅድም እንደተነጋገር ነው። እንደዚህ አድርገን ከስተመሮቻችን ወይም ደግሞ እኛም በቀላሉ እቤት ውስጥ ሰርተን መመገብ እንችላለን ማለት ነው። በጣም ቀላል በጣም ደስ የሚል ለጠዋት ጊዜ የማይፈጅ መጀመሪያ የተዘጋጀ ነገሮች ካሉ ጠዋት ተነስተን እንደዛ ማድረግ እንችላለን ማለት ነው። እንግዲህ ተመልካቾቻችን ተመለከታችሁት ከሆነ አሰራሩ በጣም ቀላልና ጊዜ የማይወስድ ጭምር ነው። ጠዋት ላይ እንግዲህ ያለን ጊዜ በጣም አጭር ነውና
እንደዚህ ያሉ ቀላል ምግቦችን መስራት ይቻላል። ምንድነበር? ቺክን ራፕ ወይም ደግሞ ላይ ራፕ።